በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም ማምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ እንጸ መድኃኒት ኃይልነ ወጸወንነ። ክቡራን የዚህ ሚዲያ ተከታታዮች ሁላችሁም ውድ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ፍጹም ሰላም እንደምሰነበታችሁ። አሜን። ሊያስተምረን ሊመክረን ሊገስጸን በዚህ ሰዓት እዚህ የበረከት አገልግሎት የጠራን የመረጠን የሰበሰበን አባታችንና አምላካችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። በአምላካችን እግዚአብሔር ቅዱስ ፈቃድ ይወድና ቢፈቅድ የምንማማርበት የትምህርታችን መሰረታዊ ሐሳብ የሚሆነው የዛሬውን ዕለት ደብረ ዘይትን አስመልክቶ ይሆናል። በዓለ ደብረ ዘይት እንደሚታወቀው ምጽአተ እግዚእነ ኢየሱስ ክርስቶስ የሚነገርበት፣ ጻድቃንና ኃጥአን ሁሉም ዋጋቸውን የሚቀበሉበት፣ ለጻድቃንም የሰራቸውን ድርሻ ከቸርነቱ ጋር ለኃጥአንም ደግሞ የድካማቸውን የሥራቸውን ዋጋ በዲያብሎስ መስፈርት በአባታቸው መስፈርት የሚቀበሉበት የሚሰጥበት ዕለት ነው። ይህንን አስመልክቶ ለመማማሪያ መነሻ የምናደርገው የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 17 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። እሱም ዘወፅአ ውስተ ናይስ ይረድ የሚለው ነው። ወደ አማርኛ ስንመለሰው የወጣ አይውረድ የሚል ነው። ይህንን ቃል የተናገረው ባለቤቱ እግዚእነ ኢየሱስ ክርስቶስ ነው። ይህንን ቃል ሲናገር ይህንን መልእክት ሲያስተላልፍ የራሱ የሆነ መሰረታዊ ምክንያት ነበረው። ደቀ መዛሙርቱ ቅዱሳን ሐዋርያት፣ ከእነርሱ ቀጥሎ ያሉ 72ቱ አርድእት እንዲሁም ደግሞ 36ቱ ቅዱሳት አንስት በጥቅሉ 120 የሚባሉት ቤተሰብና እነርሱን ተከትለው የነበሩ ብዙ ምዕመናን ነበሩ። ግማሹ አምነው ሌላው ደግሞ ለተለያየ ዓላማ የተከተሉት ነበሩና ለነኝ ሁሉ ይበጃቸው ዘንድ የሚረባቸውና የሚጠቅማቸውን መልእክት በወቅቱ አስተላለፈ። ከዚያ በኋላ ለኛም በዚያው ልክ ይሄ ቃል ሲሰራ ይኖራል። ቃሉ እንዲህ ነው የሚል፣ ጌታችን እግዚእነ ኢየሱስ ክርስቶስ በዚያ በደብረ ዘይት በተቀመጠ ጊዜ ቅዱስ ያሬድ ምንድን ነው የሚለው? እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቦ አርዳኢሁ አምላከ ጽድቅ። እነሆ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት በተቀመጠ ጊዜ፣ መቀመጥ ሲባል ለዓላማ ነው፣ ሊያስተምራቸው ሊነግራቸው የወደደው ጉዳይ ስለነበረ በዚያ ቦታ ልዩ። በነገራችን ላይ ይሄ ደብረ ዘይት ልዩ የሆኑ መልእክቶች ሲኖሩና ልክ ንጉሥ አዋጅ የሚያውጅበት ሰገነት ላይ የሚወጣ ልዩ መልእክት ሲኖረው ለሕዝቡ ወይ ፍርድ ሊሰጣቸው አቤቱታ የሚያቀርቡ ሲኖሩ ከየክፍላተ ሀገሩ የተሰበሰቡ አሊያም ደግሞ አቤቱታቸውን ሊሰማና መልስ ሊሰጣቸው አሊያም መልእክት መመሪያ ዓመታዊ መመሪያ ሊያስተላልፍ ሲል ነው እዚያ ሰገነቱ ላይ የሚገለጠው። ባለቤቱ ጊዜ ኢየሱስ ክርስቶስም መሰረታዊ መልእክቶች ሲኖሩ ደብረ ዘይት ይወጣ ነበረ፣ ወይም የተለያዩ ተራራዎችን ወይም ከፍታ ቦታዎችን እየመረጠ ከመርከብ እንኳን ሳይቀር ከፍታውን ቦታ ሊታይ የሚገባውን እንደ መምህር፣ እንደ መሪ፣ እንደ አለቃ፣ እንደ አምላክ፣ እንደ አባት ሊታይ የሚገባበትን አይናቸው፣ አይነ ልቡናቸውና አይነ ስጋቸው እኩል ተናበው ሊያዩ የሚገባቸውን ቦታ ይመርጥ ነበር። ደብረ ዘይት ተቀምጦ ሳለ ለቀርቦ አርዳኢሁ ለአምላከ ጽድቅ፣ የዚያ የእውነት መምህር፣ የህግ ባለቤት፣ የስርዓት ባለቤት የሆነው የእግዚእነ ኢየሱስ ክርስቶስ ደቀ መዛሙርት ቀረቡ ወደ እርሱ። ቀርበው በምንት ይከውን ተአምሪሁ ለምጻትከ፣ ወይም አይዚ ይከውን ተአምሪሁ ለምጻትከ፣ ለመሆኑ የመምጫ ምልክቱ በምንድን ነው? የምናውቀው ምንድን ነው? ትመጣለህ፣ እናውቃለን፣ ነግረናል። በነቢያቱም የተነገረው ትንቢት ወደዚህ መምጣትህ፣ መወለድህ፣ መውረድህ ብቻ ሳይሆን ሰው መሆንህ ብቻ ሳይሆን ሄደህ ተመልሰህ መምጣትህ ነው። ስለዚህ ስትመጣ ለተምጻት ምሳሌው ምንድን ነው? እንዴት ነው ሊሆን የሚችለው ብሎ ጠየቁት። በዚህ ጊዜ ነበር እግዚእነ ኢየሱስ ክርስቶስ ያን ጊዜ ያላቸውና የሚሆኑትን ነገራት ነገራቸው። ያን ጊዜ ማንም ወደ ሰገነት የወጣ ቢኖር ወደ ታች አይውረድ አላቸው። ወደ ሰገነት የወጣ ከፍ ያለ ቢኖር ለልዕልና የተመረጠ ለተሻለ ነገር የተመረጠ ቢኖር አይውረድ፣ ዝቅ አይበል።
ወደ እርሻ የሄደ ቢኖ ማንም እርሻውን ትቶ ወደ ኋላው አይመለስ እንደዚህ ረሳው እርፍረሳው ቅትርትረሳው ቀንበርረሳው ማነቂያረሳው ሌላም ሌላም ምክንያት አይሰራም በቃ ሄዷል የያዘውን ይዞ ባለበት ይረስ ባለው ልክ ይረስ ያለውን ያሻሽል ያለውን ያብዛ ያለውን ያስተካክል ካለው ነገር ላይ አብቃቅቶ ይጠቀም መመለስ አይቻልም ማለት በያዘው ልክ ማረስ ይችላል በያዘው ልክ መውጣት መውረድ ይችላል ለዚህ ማንም የወጣም ቢኖር አይውረድ ወደ ሰገነት ይወጣ ቢኖር ነው የሚለው እንግዲህ ሰገነት ቅድም እንዳልኳችሁ ንጉስ ሲሆን የተለያዩ መልእክታትን ለማስተላለፍ ነው ወደ ሰገነት የሚወጣው ሌሎችም ምናልባት የሚተላለፍ የሚታይ መልእክት ያላቸው አካላት እንኳን ቢኖሩ ማሳየት ሲፈልጉ ለአይታ ምቹ የሆነ ቦታ መርጠው ይወጣሉ አይታ አይን ውስጥ እንዲገቡ ለምን ይባል አንደኛ እንደ ሀገራችን የመናናኑ አንድምታ ነገር በአይን ይገባል ይባላል እውነት ነው እያዩ የተማሩትና እየሰሙ የተማሩት እኩል አይደለም በርግጥ እየሰሙ የተማሩት የተማሪ ሁኔታ ይወስነዋል ባብነት ትምህርት ቤቱ እንደ ቤተክርስቲያናችን አስተምህሮ ስንጮህ ዜማውን ስንጮህ የንባብ ትምህርቶቹን የቃል ትምህርቶቹን በሙሉ ስንሸመድድ እምናየው አንድና አንድ ክት በሆነ ልቡና ክት በሆነ ህሊና የዚያን የመልእክቱን ባለቤት ስለሆነ አይረሳም ይሁን እንጂ ግን እይታ ይፈልጋል በተለይ እንዲህ አይነት ለንስሐ የሚያበቃ ለለውጥ የሚያበቃ ሰዎችን የሚያሻግር መልእክት የሚያስተላልፍ ሰው ሁልጊዜ ወደ ላይ ከፍ ማለት አለበት የሚታይ ነገር የያዘ በሙሉ ከፍ ማለት ማሳየት መቻል አለበት እንዲታይለት ቦታ መምረጥ አለበት እንዲታይለት የሚታይ ቁመና ያስፈልገዋል ከውስጣዊ ቁመና እስከ ውጫዊ ቁመና ድረስ የተስተካከለ ማንነት ያስፈልገዋል ስለዚህ በዚህ ልክ የወጣ ሰው አይውረዳል ለምን ከዚያ በኋላ የሚሆነው ነገር ከባድ ስለሆነ ወይታ አሚረ ይከውን ሀቢ አብይ ህማሙ ምን ዳቢ ወርሃብ ነው የሚለው ከዚህ በኋላ በዚህ ጊዜ ታላቅ ሆኖ የማያቅ ረሃብ ሆኖ የማያቅ ፍጅት ሆኖ የማያቅ እልቂት ሆኖ የማያቅ ጦርነት ሆኖ የማያቅ ከዚያ በፊት ሆኖ የማያቅ ማዕበል ሁሉ ነገር ይሆናል አለ በቃ ዓለም ትጥለቀለቃለች እንዳልነበረች ትሆናለች ጠዋት ባየንበት ልክ ማታ አናገኛትም ወይም ቅድም ባየንባት ልክ አሁን አናገኛትም ምናልባትም 3 ሰዓት ላይ ከሆነ ያየነው 3 ሰዓት ከአምስት ላይ ሌላ ተአምር ሊሆን ይችላል የምናየው አናቀን መቼ እንደሚሆን ምናልባትም ለዚህ ዘመን ምዕመናን እንደው ብዙ ሳንሄድ ሰሞኑን በዓል እናከብራለን ብለው እግዚአብሔር የለም ከእግዚአብሔር ይልቅ ሰይጣን ይቀድማል ብለው ሰልፍ የወጡ ሰዎች አይተናል እንግዲህ ወጥተው በዓላቸውን አክብረው ዘፍነው ሳይጨርሱ ግን ወዲያው መኖሩን በምን ቅጽበት እንዳሳየ ነፋስ ጎርፍ መባረቅት ተደባልቀው ባዶ ሲያደርጓቸው አይተናል ልክ እንደዚህ ብሎ አለ መቼ እንደሚመጣ ስለማይታወቅ መምጫው መቼ እንደሆነ ስለማይታወቅ የወጣ ሁሉ ምን አይበላል አይውረድ ወዴት ነው የሚወጣው ሰገነቱ ምንድን ነው የሚለውን አጠር አድርገን ለማየት እንሞክራለን ሰገነቱ ምንድን ነው እንዴት ነው የሚወጣው ለምን ሲወረዳል ወይስ ደግሞ ለምን እንዳይወርድ ተከለከለ አጠር አድርገን እነዚህን በአምስት ክፍላት እናያለን አንደኛ ለማዕረገ ክህነት የበቃ እግዚአብሔርን ለማገልገል እግዚአብሔርና ህዝቡን ለማገናኘት ቤተ መቅደሱን ሊያገለግል ህይወቱን ለመቅደሱ አገልግሎት የሰጠ ሰው አይውረድ ወዴት ወደ ታች ወደ ምዕመንነት ያ ማለት ነው የክህነት አገልግሎቱን ተጠንቅቆ የያዘው የእረኝነት ድርሻውን ተጠንቅቆ የያዘው አይውረድ ዝቅ አይበል በሀሳብ አይውረድ የመጀመሪያው የሀሳብ ልዕልና የሞራል ልዕልናውን ከፍ ትላንት ከነበረው ሞራል ልዕልና ትላንት ከነበረው ለመጠበቅ ካለው ፍቅር የተሻለ ያድርገው ትላንት ከነበረው የትህትና ህይወት የተሻለ ከፍ ያለ ይሁን አእምሮው እያደገ እየበዛ እየሰፋ ትላንት የተወሰኑ ምዕመናንን ያቅፍ ከነበረ ትላንት የተወሰኑ ምዕመናንን ያገለግል ከነበረ አሁን ደግሞ አስፍቶ ለማገልገል ትላንትና በአንድ ቦታ ተወስኖ ይኖር ከነበረ ትላንትና በጥቂት ዕውቀት ተወስኖ ይኖር ከነበረ አሁን ግን ያስፋው ከፍ ይበል ለማዕረገ ክህነት የበቃ ክህነቱን እንደ ተራ ምድራዊ ስልጣን አይመልከት ምክንያቱም እንግዲህ የክህነት ነገር እናውቀዋለን ሁላችንም ማንም ገንዘብ ስላለው አይገዛውም ማንም ባለጊዜ ስለሆነ አይገዛውም
مانم بالسلطان سلوهنا مانم قل بتنيا سلوهنا عيقا زو زياب غير يمرت ونا يفك أدلت بيتشا يكانوان زياب غير يفك أدلت باترياري كباباس إبسكوبوس كوموس كاسيس دياكون أنا بولستيس مزمري عليك أتلا لازي هم لي أغل قلوت قل ميتا راو زياب غير بزي بتت الرب بتا أغل قلوت على يعني اللي علم ناون اندائي لك يلوكون مكفن ديل كبتسلنا كبتركنا ولا من على بيبا كبتسلنا على صادقنا تعالى سمايتنا تعالىنا صادق ما بال على سمايتنا بال على لزيا درجة زبيجو غنيجو وده تايتش وده لنا تدرجة أيوة ردي إيه بتالي أهوني تشجعنا بطل لا تشجعنا مستجعنا قطعنا مالفو ميتا فاو ثراونا غير يقطتن بترانا غير سنبدأ رد لترانا غير سنفاتن تلقونا غير يعمل لتنو لزي هن النظر اندايات عملون على تنكا كايهون تتنكو بيازو مكنياتو شواني وزياب جرنو ايهوني اللوم بيرغي تنينت ايسوس كرستوس النو بكيلتو عقل قلوت انت كوكو دي بزاتي كوكو عن نسالة يتكسياني ويهي يلوانا كتاسو ويما يكلو انكتك عقل قلوتا واما سنوتا ماننا اوت مان كساكس مانك عنك ما تفات اسكن ما يشلو درس يسيو لابا غازو تشلو بانتا آلت النت لاي سارت شاتا اللو عالي بانتا آلت النت بكهانو تنكار آلت النت بكهانو استوائي النت مئمن عنو سب سوات شوال سنزي استوائي ابات استوائي استماري استوائي ممير استوائي دياقون استوائي كهان لمئمن عنو ياسفل لغا يتسطن يادراكو كغزياب يرنو تبك عدرغن من نيسو ودنو من نيسو انديزم لالك للا عدرغن عدل نجم من ناتو عيدلم كزيبا لا تشاغرن هيدن سماياو يو عالم لايغنا من ناقل قلب بسلونس لذي زوث اوستان عيسي يردال كفي على بنور عيورد وندمو چه لدي كون نايبا قاچو ودي كون ناو عقل قلوتي يتساتفاتشو يرلاچو غلاچو يوچو دي كون ناو دي كسنان بتادق ودو بسنان دا اندتادق انتبقات انجي عندك فات من نالباتن لتراون اغر قفتنات لما يرغو لغر قفتنات وانتلالات يروتن السواجي تكتلك متنجي يالكين كوانا يقبان وربطن ينت نقابة إرسوان لنقصة اللن نقابة إرسوات اللاك النون اللن نسلنا درق سراجون سل سراء زي بكباس وليكو من دمامي لو وين زي بمسحف برهان لاي تالاكو عبات عبات جيرجيز زباس چاية درسو تلقو درسات لاي مسحف وراني بالو درسات لاي اسي زرايكو من درساو تقامي ዲያቆናት ይላል እናንተ ዲያቆናት ወይ አንተ ዲያቆን ወይ የቤተ ክርስቲያን መብራት የመናን አገልጋያቸው አንተ ዲያቆን ሆይ ይልና ጠብቅ ይላል ቀበሮና ወይም ተኩላና በግ ጎሮና ወይም ረግ ከጨልፊት ጋር ባንድ ላይ እንዳይኖሩ ሁለቱ ባንድ ላይ ከሆኑ ችግር ስለሚሆን በግና ተኩላ ባንድ ላይ እንዳይውሉ ጠብቅ መናን ማhall አላው እንዳይገባ اگر گاوچو عالم نالباتن دموزو بیتا کرسطیانو ستونو اگرو بیتا کرسطیانو ستونو لبواد داراش اللہ اگل گاین داینو میمان آنن دائی وزد بزاچو اندائی تفاچو ایس ادبت تنور تبیتو نالباتن ماسم السنو ریفورمن لنسو آورو امی زمر نگر گل بیتا کرسطیانو تلائی عدما بیتا کرسطیانو تلائی مکفافل میمان آن لائی رقصتن نیزرا اندائنو تاب بیکال ماننن دیاکونون መምራኑ ለተቀለላል እየተመደብንበት አድባራት ስለ ትምህርት ቤት ላይ ላይነት ኮርስ ይሰጣል ማንንም ያስተምረው ማንንም ይከታተላቸው መፈተሽ ይሄ መምራኑ ግዴታ ነው ይሄ ድርሳለ አባቶች ግዴታ ነው የካህናቱ ግዴታ ነው ሲቀጥል ለሳ ልጆቻችን መመናን በየኔታቸው ተኩላ እንዳይኖር ከልጆቻቸው መካከል እናለባትም የተበላሸ ጠረን ያለው ልጅ እንዳይኖር ማጥራት ማተው ማስተካከል መንከር መገሰጽ ይሄ ግዴታ ነው ይሄንን ስናደርገው ለእለናችን የሚከበረው ይሄንን ስናደርገው ከፍ ምን ነው ለዚህ ይሄንን አደርጋል ዘወሳውስ ተናይ ሰይራድ ቀጠለ ሌላው ሁለተኛው ደግሞ ለምእመንነት ይበቃ ባርባና በሰማንያ ቀን የእግዚአብሔር የተባለ ተዛብየር የተወለደ ለክርስቲያን ቤቴ ድንግል ማርያም እናቴ እግዚአብሔር አባቴ ብሎ የመጣ ሁሉ በሙሉ ያንን ልጅነቱን ባንድም በሌላ መንገድ እንዳያጣ ይጠንቀቅ እንዳይወርድ ወዴት ወደ ያማንነት እንዳይወርድ እግዚአብሔር የለም ወደሚለው ዓለም እንዳይሻገር
دفرون زابيرن علاوك مسرائيلين مالك اندائن زابيرن علاك سلداني علاك زابيرن علاك بيرن علاك زابيرن علاك زرين علاك من دائن ترى زرين يانده سوني ما يد دائل كفلو يم ما يملك دائه كفلو يم ما يد دائه طلعتون كمرين دنسو يم يد دائه طلعتون سايكر افكرون صلاحيتكم ونيتبالو طلعتون چاچون ان دائن نفساتشو وددون يتبال لذي طلعتون بنفسو يم يد دائه يه بچا دائل زابيهر يلا من دائل غنزبن ان داس قد زابيهر يلا من دائل وبيت قمنا قلبيت وزترفة سلطان جزيه وقت يالا ترانا غير ان دائد دقف زوز اوستانا سيجرد بترانا غير سي تالا سي غافا ان دائد قي ان دائد ورد تنك اكال لذي تود دا چوب ستالوش ترا بولا نبير ودكن بتليه تود دموشي ترا يولا مدراوي نبير قرقر وليوني چلال زبراي مبالي مشكرتر انزالي وني چلال ادن جاي كمير ايه هلو ان دائد سيبن تغواد بين النتس كغاب چادرس كما غام هون اللبين ايه تو چاچن تلقوا يهوتوش بشتا تلقوا أهولي أستجبرا كرستنان بادوا درقوا بوربورو برقدا وچا يقوم كلنا اگر آلقوا كفهم بچا اندقوا ميادر رقا رهتو چاچين بمولو ترابونن اگر متلف بني ألف من ألباتن طوات با بچا هونو ماتا كابر ليوني چلا اللهتي وندني من ألباتن يتمار ركبت قدا طوات للي يتوالي هده ماتا يتلق قسمت شين يبت ونا سلزيك اغزابير يغو وچه يغونا بغولو لكن ده يوسف وده الزعب على تالب اسفل لغنم ايه يلي ايدل ايه ليني ايهولهم ايه ليني ايمتنين يمنبال ايمتنين يمنبال لك ايدل مني كذيب العينين يمنبال ينبوسو اغزابير مين اني كنبوسو كرستوس يسوس غار مين يمنبال مكرياتو كتوالا كذيا كتكبلنو كذا أغريكا دلو كتسمع مالبت يكرتا كتسمع مالبت سمم منت مهالا هونو يما يكهم مالا كتزفن وزفن اهل لكتب عالبت كفرا بوالا تدربو يما يكه بشتا عالا باكن الله يما يدن بشتا بغرداتا يما يدن رحاو بيتن يوم تغير يما نتكر يما نتدقو مع ايغل عالا بيتين يوم تبع بيتين يوم ينكلاكل سيستم إن ما نتعدده ما نكلاكله نفاس على إذا ينكل طفل نتل نفاس على ينكسفت نفاس نفاس ما أتعلى ترار وين نوست زنام ما أتعلى أتعلى كلكو أت وين نوست يأدمي ما إذا يأدمي زنام يأدمي نفاس على يأدمي ما شيء قال متربيع مسار بزافسر تكملت على إذا لم لازم السار زافو سر على إن دايكو توداجي وندم يغرسر مسار على ذن الثقال كي كورتها يهتي مسار غرسر على مترا يالا غرسر إن دايكو ارتش باتوچي ملواتم مدل آي مالت بايهونم ارتاي درق اللينينا مسارو غراتشن سر نو مترا ياو غراتشن سر نو ياو مسلتنو غرماتشوال ياو كان على مدونال لكن هناك جنو تبعاتشن دموات انتوال لنكسك قاسياتشن الياوكال سلزي اندان نكورت فرين نافراتولو فريكا للا مسارو سراو مقرطنو بالا مسارو مسراو هينو كالياس وده اسات يان دايهوم كبسو عن مسافور كمندنو ميلو فرين للا زافولو نكورتال كزيا وده اساتي التالالنا بيانس بيانس على جلبا مهو واي دلم قدائيو فريالبا مهو واي دلم قدائيو على وده اسعاف العالم ابتالقن راسه نادن راسه اللي مادان تقع نكايل راسه اللي مادان جلبا هونو لعالم الجيت جلبا هونو عالم الجيتهم فريالما فراتو دلم تلقو قدائي فريب عالما فراتنا فريب ما فراتنا حالي علو تلقو قدائي وده اسعاف العالم ابتالقن قرات بكو مهونو كنزي لمدان بيانس على فريبا يدين يبن انقوان بالمهور اللبن يما يقررت لكتا يميتا اللف بكا كتا يافر على التغيرو لنا جن يهون يوائز مالتلو بمف جن جن بنسا وستي اللن بدلاتشن جنتون لنسا يروتن يالن سووش مهون اللبن اشك دم دموشو اوشو لنسا مهون اللبن روچاو لنسا ميا بكا مهون مكال اللبن يعني روچاتشن يمزق جرال جنا عند بلنس انجمر
بأغرى دلّم بأغرى لبنا سنجمّر غلا إن زكّاوا إندي إندي هون اللّالا بيتنا ومقّات عمي سنو بدل تولو بلو هلي غواني غبّال سوز أوستانا سيجيرات لكرستنا يبكّا أيورج زكّاوا تلي لاغل قلو تيبكّا نهيت وندمو چي سنو بتمرت بيت مزمران متاتوش يدرسي عنو بتلي أي زرف متاغل قلو ناتا باتوش بدل أي منجر بيت بسان متاغل قلو متردو كزير داتا عقل قلو وربن اندان نقين نتنكك بعل ما هو يهوت زبون بما قل قل يكزياد غير هنا يهون لغا مردات بما قزي الله تشوخ الله تشو وردات شون دات تقينو كمستات ودنك أما تكيرات شون دات تقينو مستات ليل النانو مك أما تقيني يا مورد موردنو مزكتنو كمورد ألفو اندان نزغتن نتنكك اندان نبلا اتاش بربادو روكناو كود بكن لذي كونو عبو بتوت عبتن مسلا وده مثلا الكنوطات بفيت يجعل ما انت يلن نتفتو شايلان نامل بيجعل ما يردتك ويردك ويوتحون موالا ستورد يتنشراتتك نمتورد بيت بمكا مجعه نصوره يركا ونمتوردو لا صوري ستلتا تنكك لا اخالي ستل لوبت ستلتا تنكك كفو عالن كتر زيادي هريا درد جننن يجبان سلطة درجة كلن إيان داندوانا قرية مسجنن كدكيكا وددكيكا كدكيكا وچو ده ساعت كساعتات وده إلت كإلت وده سامنت وده ور وده آمت يشغرن سيار هيرون أولو ده تاچل وسلام سلسل السبب لنا مسجنون ناولتاو ليقابان قنو مولي واللبت ولون غلطون لنسال النقابا يقابان إيه سيهون نو سو منوانو كالونا قن إكزابير رجو تشتر غاري نو ميونو إيهم يولو دقمو بكاينات أما كاينتنا وده كاينات هدو متاتف وده كاينات هدو نساعد أقبات صريانا عناكم وميلاتشو ودي هولة بطان يكبر ما عدين وميلاتشو كايناتن وله كايناتن يسامع يومو مرقدة كايناتن يتودد ودي هولة إنكو علاتشو كبسارين من ميلا ودي هولة إنكو علاتشو لمن باقل قلوتاتشو لجيناتشو بأباتو بإبزياد غير عفيت زياد غير والدي يسكوش توسن لجن لما سوات بقتو على النال لجن بأباتو فيت أباتو يالي لقصصو لقونتتو يميشنو من يحل يتوددو سفر شراغ اللو عندن من رأسو لكن ده يقولو زياد غير والدي يسكوش توسن كدوس غاو كبر دموس يفتتو لما إلانا نسياك أبلو زياد غير عبا فيتا تشون دالة زيابير من فسك بوس بفتاتشو اندال لغوتاتشو تاتلو نسحا غوتو لك بوس باو لكبر دومو يبكا ينطا بلو كما وجاتشو بفت بني لك بك اتشال لياك ميني هم تاتل بيالو بنسا انت رغم عنزاي بلو كربال لنا سلو زين نزي نزوان ناتشوال النرسو بروانا ينتيو لك زيابير زيابير بروانا ينوش ناتشو يميايو اينوش ناتشو بنزي بنيايو اينوش فيت لمتايت بكون المجنية تالبن إنه لمون دقو مني من رأي بلالة يوطا من رأي بل عيوريت كفيالة عيوريت لنستات يتمرتا لنك أمات لنقلقل يتمرتا لنقلقل عشق داد إكزابير نزم لنقلقل من ألغات الماندان دي يمسلن يال ولت الناس وست أچا فتشي الله أچا أچا ترغو بي الله أچا وكالاتو شو وزو أس شكاريوش ناچو مشون سيبال كفي بالت بسلطانة كهلت لنقل قل مسلون كونة تتعلنا عندما اتشي عباطو اتشي ترتادر قل لنجلنا بثلتان كفي غالين كتر زكب ولما قل قل مغونو لقباني قبال لنقل قل كتل لما ززل لنا ززل لفتفت انداي مسلن تي لفتفت ما تاتشي كربو فندي لفتفت ما تاتشي نو سفر كونو كرب لفتفت ما تاتشي نو سفر كونو كرب سعيد اللهم قدائيو كبسن من غني بلا هولا لندنا تطانو ولن لا يهولن عندنا مجنو زنامكو الاي هولو سيفس ولن كل ادرسال كسر جبتين يوم النهار برجل ميد فاونتين انكم بتكفتو وسن غضب الله زنام كلاي كدملاو جمرو سيورد كدملا بتاچ يالون بمون ما يادرس سلازي سلطاناچن اسكالنبت غدر كاللنبت يسلطان اركن اسك مچرشاو درس بدن بلنا تطا زكبل لنا غلغل ما تامن ما ترابه ما تطما የትኛው ህዝብ ተቸገረ የትኛው ህዝብ ድጋፍ ያስፈልገዋል እንድንል ነው ከኛ የሚጠበቅ እነማንን ባገለግል ለነማ በሆንላቸው እንጂ እነማ ቢሆኑልኝ አይደለም ሰፈርን ወንዝን ወይ ተርፈ ጋራን ዛፍን መሰረት አድርጎ
እኔ በዚህ ሰፈር እኔ በዚያ ሰፈር አንድ አንድ የሞኙ ዘፈኖች ይታያል አባቶች ይሄ ዘፈን ለዲያብሎስ አልጠቀመ ይሄ ሩጫ ለማንም አልጠቀመ ወንድሞቼ እህቶቼ ይሄ አደከመና ጣለው ከዚያ በኋላ ይወደቀ ጭራሽ ምን አለ ጎየ እዚህ ምስላርያም ሞኝ ይወደቀ ታልኳቸው ይላል ጌታ ከነዙፋኑ ሸሸ ስላሴ አለ እሱ ወደ ታች ወደ እንጦርጦስ ይወረደ ነው እንዳይመስላችሁ አሁን እየሰራን ያለን እየወደቅን ነው እየዘቀጥን ነው ከፍ ለማለት ለመነሳት እንጣር እንዳይመስላችሁ ከበዘን ስለዘመርን ብቻ ያገለገልን አይደለም በውስጡ መከፋፈል ካለበት በውስጡ ቋንቋን በውስጡ ነገድን በውስጡ ብሔርን በውስጡ ሰፈርን በውስጡ ገንዘብን በውስጡ ውበትን በውስጡ ዝናን ያዘለ ከሆነ ይህ ሁሉ ባዶ ነው ከኛ ይልቅ የተኙ ሰዎች ይሻላሉ ምንም ያልሰሩ ስለዚህ በቻልነው ልክ ቤተ ክርስቲያንን በቻልነው ልክ ምዕመናንን እናገልግል እንዴት እናገልግል ከፍ ብለን በምን በሞራል በንስሐ ከፍ ብለን አድገን በየዕለቱ ንስሐ በደላችን ገብቶን በየዕለቱ በፊቱ ዝቅ ብለን ተንበርክከን አብያይተውን አውያት ዘይበቁ አውያት እኮ ነው የሚለው ወንጌሉ ያን ጊዜ የማይጠቅም ለቅሶ የማይጠቅም ፍጅት የማይጠቅም ዋይታ ይሆናል አለ እናት የልጇን ድምፅ መስማት አትችልም እናት ለልጇ መድረስ አትችልም እንግዲህ በተፈጥሮ እንስሳትም ይሆኑ አራዊትም ይሆኑ እናት ለልጆቿ ቀድማ ብትገኝ እሷ ናት እንደውም እንደ ምትሉት ጎሽ ለልጇ ስትል ተወጋች ወይም ተዋላች አይደል ይባል ልክ እንደዚያ እኮ ነው እናት እንኳን መስማት አትችልም እስኪ አኒማል ሳይንስ ጂኦግራፊውን እዩት በአኒማል ሳይንስ ላይ አራዊቱ በሙሉ እየተበሉ አንዱ አውሬ አንዱን እያሳደደው ልጆቻቸውን ሲይዝባቸው ልጆቻቸውን ለማስለቀቅ እግራቸውን እንደ መሳሪያ የሚጠቀሙ እግራቸው ቀንዳቸውን የሚጠቀሙ በቅንዳቸው እንዴት እንደሚታገሉባቸው ልጆቻቸውን ለማስለቀቅ ሰው ደግሞ ከዚያ በላይ ያስባል ይገርማችኋል ግን በዚያ የመከራ ቀን ማንም የማንንም ድምፅ መስማት አይችልም እናት የልጇን ጩኸት መስማት አትችልም ከኋላ እማዬ የሚል የሚያለቅስ ድምፅ አለ ግን አይሰማትም ለራሷ እሷም እማዬ እያለች ነው አንድ የሚባል አባባል አለ ቸግሮኝ ወደ እናቷ ቤት ሲሄድ እናቴም ቸግሯት ወደ እናቷ ሄዳ አገኘኋት ይላሉ አንዳንዴ ዘመን አጸባይ ሆና በጣም ከባድ ዘመን ሆኖ እንዲረዳ ከላይም ከታችም ሲጠፋ ሁሉም ስደተኛ ይሆናል አንዱ አንዱን የማይሰማበት አንዱ አንዱን ማዘል የማይችልበት አጋጣሚ ይፈጠራል እንደዛ እንዳይሆን የተወደዳችሁ ክርስቲያኖች ተግተንና ነቅተን ልንጠባበቅ ይገባል አንዱ ለአንዱ አጥር ሊሆነው አንዱ ለአንዱ ድጋፍ ሊሆነው አንዱ ለአንዱ ምርኩዝ ሊሆነው እንጂ አንዱ አንዱን ጎትቶ ሊጥለው መሮጥ መነሳት መሽቀዳደም አይጠበቅብንም ሩንተወፃ ውስጥ ናይ ሲይራል ሌላው ምን አለ ወደ እርሻ ይወጣ አይመለስ አልወንዘ ይዘርፈ ወይሐርስ ድሪተ እርፊዞ ወደኋላ የሚያርስ ሰው የለም እርፊዘናል እርፍ ከያዘን በሬዎቹን መከተል ግዴታ ነው እንዲህ ከመለስ ነውማ አስቸጋሪ ስንጓተት ነው የምንኖር አመራርና እኛ አልተገናኘንም ማለት ነው እያንዳንዱ ሰው መሪ ነው የትዳር መሪ አለ መጀመሪያ ከግል ይጀምራል የግል መሪ ራሱን የሚመራ ህይወቱን ማኔጅ የሚያደርግ ቀጣይ ቤተሰቡን እንዲቀጥላል ወጣ ብሎ የተሰጠ የተመደበባት ስልጣን ላይ ከፍ እያለ ሲሄድ ወደ ሀገር ወደ ሃይማኖት ተቋም ይህንን ሁሉ ማድረግ እንድንችል እርፉን ጠበቅ አድርገን መያዝ መጀመሪያ እርፍ ያዝንበት እጃችንን ብዙ ጊዜ በአስተራረስ በግራ እጅ ነው እርፉ የሚያዘው በቀኝ እጅ ጅራፍ አለ ያ ማለት ነው ቃሉን እናገራለን እንደ ግራ እጅ አንደበታችን እንጠቀማለን እንደ ቀኝ እጅ ደግሞ ህይወታችንን እንጠቀመዋለን እነዚህ ሲተባበሩ ነው ወጣ ምን ሲኖር በጅራፉ ሸንቆጥ እያደረግን መሪው እንደምናስተካክለው ሁሉ ወጣ ምን ሰው ሲኖር በህይወታችን ጦም ምን ያደርጋል የሚል ሰው ሲኖር ጾም እንደሚያስፈልግ አስተምረ ነው ግን ደግሞ ጾመን ማሳየት ንስሐ ምን ያስፈልጋል ምን ሰው ሲኖር ንስሐ ገብተን ማሳየት ስለ ንስሐ ጥቅም ማስተማር ከዚያ በኋላ ንስሐ አባቴ ጋር ቀጠሮ አለ ንስሐ ልገባ ልሄድ ነው እንበላቸው ለንስሐ ልጆቻችን እንዲሁ አባ ማጥያት ይሰራሉ እንዴ እንዲያሉ ያስብ ይሆናል ልጄ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ንስሐ አባቴ ጋር ሄጄ ንስሐ መቀበል አለብኝ ሰሞኑን ስለምቆርብ ነገ ቅዳሴ ስላለብኝ ወይ ከሰዓት ቅዳሴ ስላለብኝ ማለት መቻል አለብን እስከዚህ ድረስ ራሳችንን ማሳየት ራሳችንን ማብቃት ንስሐ አባት ለመሆን ንስሐ አባት መያዝ ያስፈልጋል ዘዳ ጉባኤ ክፍሉ ተመዝገበ ብቻ አይደለም ጽምት ትምህርት ቤት መዘመራ ቅድም እንዳልኳችሁ ነው አባላቱን ተመዝገቡ ኮርስ እንሰጣለን ብቻ አይደለም መጀመሪያ ስለ ኮርሱ ራሳችን ማወቅ ራሳችንን ማብቃት ከዚያ ኮርሱን ለመስጠት መዘጋጀት ከዚያ መስጠት ስንሰጥ ደግሞ በህይወት የሚኖር አይነት አሰጣጥ እንዲህ ስናደርግ ያለ ህይወት ይሆናል
ወደ ላይ ወጣው ሁሉ ምን አይበል አይወረድ ቆጣንበት ከትልቁ ሰገነት የእግዚአብሔር ልጆች ከመሆን የእናታችን አቁራሪ ተማት የመመረ ክርስቲያን ከመሆን እንዳንወርድ አምላካችንና አባታችን እግዚአብሔር ይጠብቀን በረድኤት በቸርነት በዚህ ሰዓት የሰበሰበን አምላካችንና አባታችን እግዚአብሔር ሊሰበስብ ነው ሀቢብ ብሩካኑ ላቤ ብሎ በቀኝ ያሉትን ወደ ገነት ወደ መንግስተ ሰማያት በግራ ያሉትን ወደ ሲኦል በሚሸኝበት ጊዜ በቀኝ ከሚቆሙት እንዲያደርገን የእርሱ ቅዱስ ፈቃድ ይሁንልን። በመተዳደፍ በመውደቅ በመድከምም ቢሆን ያገለገልናትን ጭን ትንሿን ደካማዋን በጣም ትንሽ የምትባለዋን አገልግሎታችንን እንደ ዋጋ ቆጥሮ ቸርነቱ አግዞን ለመንግስቱ ወራሾች የስሙ ቀዳሾች እንዲያደርገን የእርሱ ቅዱስ ፈቃድ ይሁንልን። እመቤታችን የድንግል ማርያም አማላጅነት የቅዱሳን ተራዳይነት አይለን ይቆየን። Oh,